السلام عليكم ورحمة الله وبركاته. ودنا يتكبرات شو يهارو ميديا تكتاتيوش بي الله شو بتعلم دارتا أكبرو تاي سلام تاتين درساتو بزارة وزكستاتين بيسير لنا بقوار راقو تدرجت السواس ما نالات بميل مريكال الناتوش يكا من ناقل بلو تنديا درقال زكجتو من اندمي مسل ناس كانيا چوالن اسكزكستاتين فتسامي درس عبراتشون اندتكويو باكبرو تقابسال يتيم لجوچن ينكبا كوالو የእናቶችنا ያረጋውያን እንባ ያብሳሉ ለተቸገሩት ፈጥኖ ደራሽ ናቸው በኡስታዝ ኑሩ ቱርኪ የሚመራው የሲረና በጓራጎት ድርጅት በኡስታዝ ኑሩ ቱርኪ በሚመራው በሲረና በጓራጎት ድርጅት አማካኝነት የጥቅምት ቀዳሜ ለሲረና መርሃ ግብር በድርጅቱ ድጋፍ እየተደረገላቸው ለሚገኙ ከ500 በላይ አቅም ለሌላቸው እናቶችና አረጋውያን የነጻ ህክምና አገልግሎት ተሰጥቷል ከ50 በላይ የጤና ባለሙያዎችን ያካተተው የህክምና ቡድን በሲርለና ግቢ ውስጥ በድርጅቱ ታክፎ እየተረዱ ለሚገኙ ቁጥራቸው 500 ለሚሆኑ እናቶችና አረጋውያን የአይን ህክምና የደም ግፊት የስኳር የጡት ካንሰርና ሌሎች ተያያዥ ምርመራዎችን ማድረጋቸው ተገልጿል እንግዲህ የጥቅምት ለሲርለና በሚል በአዲሱ በተከራየ ነው በጉለሌ ክፍለ ከተማ ኢትዮፓረን ትምርት የታከባው ይም ከሳባ መዝይ ተፈ ብሎ ባለው ሶስተኛ መርሃ ግብራችን ላይ ደርሰናል የሶስተኛው የዛሬው መርሃ ግብራችን የእናቶችን መዘየርና የእናቶችን ዱዓ መቀበልና ጤንነታቸው ማረጋጋት ነው በሚል ከጧቱ 1 ሰዓት ጀምሮ የስኳር ምርመራ ጀምሮ እንዲያደርጉ ልባቸውንም ኩላሊታቸውንም ሳምባቸውንም እንዲሁም አይናቸውን ጨምሮ ከዚህ ውጪ ደግሞ ሁለት ክፍል አዘጋጅተን ጡታቸውን እንዲታዩ የጡት ካንሰር እንዳይጋለጡ በሚል خير فلاغي بوهونو وندمنا توچاچن ود 52 يمياكلو دكتوروچ نو جيبيو لاي اتقال يالو نزي 52 دكتوروچاچن ياين سبيشاليستوچو بيچا يمتوت براساچو وچي براساچو فلاغوت كجمان يمتوت بميگرمو هنيتانا زاري انگدي ياو دعا منقبلبتن تلك اغاطامي نو ጤንነታቸውን مناረጋግጥበት ትልቅ አጋጣሚ ነው ዋናነት ይሄ ቤት አባል እንዲሆኑ ነው ብዙ የፈለግነው ወንድሞቻችንን ስፖንሰር እንዲሆኑአቸው 805 የሚያክሉ የቲሞች አሉ ከ42% በላይ ያሉት ወይም 62% ስፖንሰር የላቸው ለነዚህ እንግዲህ ስፖንሰር በመሆን ያባላት መዋጮ በማድረግ ቤቱን መጥቶ በመዘየር እኛ በዋናነት ብዙ ነገር እንዲያስፈልገንም ትልቁ መንፈልገው ነገር መጥቶ እንዲያው ነው መጥቶ ሲያዩ ላዩበት ነገር ማድረጋቸውና ነውና ነው ጥሩና ቤታችን መጥቶ እንዲጎበኙ አባል እንዲሆኑ ስፖንሰርሺፕ ልጆቻችን እንዲይዙልን አንድ ቤተሰብ አንድ ልጅ ለአንድ ቤተሰብ በሚል ቢይዙልን ደስ ይለናል እንግዲህ ከምንም በላይ እንደምታዩ እንግዲህ እናቶች በጣም ደስን ያላቸው ሳምንት የቲሞችን ሲበሉ ሲጠጡ ሲጫወቱ ቀን ሙሉ ምንም እንግዲህ ለአንድ ጻል ልጅ የሚደረገው ነገር ሁሉ ነው የተደረገላቸውና አልহামዱሊላህ እንግዲህ ያለው ቤተሰብ በጣም ከፍተኛ ከመሆኑ የተነሳ ማስደሰት ባንችልም በምን ችሎ መኩ የሞከረን ነውና ይሄን እየሰሙ አላህ ፍትም እንዳይጠየቁ ገንዘብ ያላቸው ወንድሞች ገንዘብ ያላቸው እህቶቻችን መምጣት እንዳለባቸው መደገፍ እንዳለባቸው በደንብ ሊገነዘቡበት የሚገባ ትልቅ ቦታ ነውና ይሄ ቦታ አንባ ነው የሚጠረገው ባሏን ያጣቸው የሚያያት የለም የዘመናችንም ትልቁ ዳዕዋ ደግሞ የሰው ቤት አንኳክተ ማድረግ የሚገባን አስተዋጽኦ ብዙ አለ ሰው ቁርስ በልቶ ምሳ ያሰበ ነው በቤት ክራይ ብዙ ጭንቀት ውስጥ ነው ያለው የዚህ አይነት ድርጅቶች ሺ ከሌለ አሁንም ችግራችን እየሰፋ እንጂ እየጠበበ አይደምና ይሄን የሚሰሙ በሲለና የበጎ አድራጎት ድርጅት መጣው ተሳትፎ እንዲያደርጉ አገር ውስጥም ውጭም ያሉት ወንድሞቻችን ይሄን ትልቅ የሆነ እንግዲህ ስለመብላት ብቻ አይደለም እያሰብን ያለ ነው ስለመጠጣት ብቻ አይደለም እያሰብን ያለ ነው ስለጤንነታቸው ጭምር ነው እያሰብን ያለ ነው ለምን መልካም ነገር ለአላህ ነውና የሚደረገው ከምንም በላይ ጥሩ ነገር ማሳየት ስላለብን ያንን ጥሩ ነገር ለማሳየት የምንችለውን በማድረግ የዛሬው የሶስተኛ ፕሮግራማችንን እናቶችን ዱዓ እንቀበላለን ጤንነታቸውን እናረጋግጣለን የሚለውን ፕሮግራም እየሰራን ነው ሳምንት ደግሞ የደም ልገሳ ይቀጥላል መዝጊያና መርሃ ግብሩ የደም ልገሳ ይሆናል እሱ ኢንሻአላህ በቀጣይ ፕሮግራማችን እናስተላልፋለን በተካሄደው የነጻ ህክምና አገልግሎት በተለያዩ የህክምና ዘርፍ ስፔሻሊስት ያደረጉ የህክምና ባለሙያዎች ለእናቶች ተገቢውን ህክምና ያደረጉ ሲሆን ተጨማሪ ህክምና ለሚያስፈልጋቸው ደግሞ የሪፈር ወረቀት ጽፈው የማንበብ ችግር ላለባቸው የአይን ታማሚዎች መነጽር አበርክተውላቸዋል ኦፕቶሜትሪስት ነኝ ጀማል መሐመድ እባላለሁ በስራንት እኔ የአይን ባለሙያ ወይም ኦፕቶሜትሪስት ነኝ እና ያው ጁማ ዩኒቨርሲቲ ነው የምሰራው ሲስተር ሰሚራ ጫኔ እባላለሁ ቅዱስ ጳውሎስ ሆስፒታል ነው የምሰራው
لزي زوجت سقابس بتام بدستانا ويمتعوت تروك أني والو كسراغارم سلام ماي قاتشبن بتام بدستانا يمتعوت مراد بارالو مراد شريف بارالو public health officer ني يكاد كسرولي تستانا مسرا أبو سمد محمد بارالو يا إثيوبيا بستان مسرا ولابراتوري تكنولوجي بستناي محمد رئيس تمام بارالو primary ID care doctor من جدي يصير لنا بمجال جو يو نزاع كمنا يو سلما جزني تغنينا وما يو جزالا مستثنى ودبتايو زويت تشجرونا توشين باتوشين كمنا يرغم ما يتك على يعينه كمنا نو نارغو يو يمنزر مداني توش ميسفل قاتشو منزر توش ميسفل قاتشو نسوني يا ينو مداني توش بتشالا متن يا سفن يا لبحشو شكر كتالا يا وهالا زويني بشتو شالون غدي مداني توشي بالت شنو مي مسلوغن بزو سفايا ويني شكرو شالو زين عندنا دوشوبا مداني تميتا كامونشو عندنا دوشوبا منزل ميتا كامو عندنا دوشوبا موس سرجري ميسفل غاشولي ونوشالا مداني سيبالا نسيالا لب زين دي بشتا شو كالا يم بوهالا يمداني تكمل نيد الرجل لاشوال بمنز اربك اللالو لمبابي مبابي ركاتي يتاشك على بواتشو نسكم نيد الرجل لاشوال ريفر ميسفل غاشو وعندنا كيزوش لنوشالا سرجري ميسفل غاشو ويمدمو كتتل دميلك ميسفل غاشو ندعيني غفيت يالو ነገሮች እነሱ ደግሞ ወደ ተሻለ ሰርቪስ የሚያገኙበት መንገድ ነው እየፈጠረ ያለ ነው ዋናው ቤዚካሊ እዚህ አይነ ችግሩን ከቀላል እስከ ከባድ የልየታ ስራ ወይ ስክሪኒንግ ማለት ይችላል እሱ ነው እየሰራን ያለ ነው በጣም ጥሩ ፕሮግራም ነው ሌሎችም ላይ እንደዚህ ሁሉ ቢለመድ እንደ ጤና ባለሙያ ቀድመ ምርመራ የሚባሉ ነገሮች እንደ ሀገር አልተለመደም እና እነዚህ እንደዚህ እንደዚህ አይነ ነገሮች ቢለመዱ በሽታ ከመከላከልም እንደዚህ ካንሰር ደም ግፊት ስኳር ነገሮችን ለመቀነስ ቀድመ ምርመራዎች እንደ ሀገር አልተለመዱም ስለዚህ እንደዚህ አይነት በጎ አድራጎቶች ቢበዙ ብንሳተፍ ኤቭሪ 6 በየ 6 ወሩ ቢሆን እንደው በጣም ጥሩ ነው ብዬ እላለሁ ስለዚህ ዛሬ በነበረን ነገር በጣም ደስ ብሎኛል ጥሩ ስራ ነው የሚበረታታ ነው ሌሎችም እንዲበረታቱ ጠይቃለሁ ዛሬ እየሰጠን ያለነው ይሄው እንደምታዩት የናቶችን ምርመራ ሙሉ ምርመራ ነው ያረጋግን ያለነው ደም ግፊታቸው ስኳራቸው እንዲሁ የልብ ምታቸው ያለውን ነገር ቼክ ያረጋግናቸው ነው ያለው ከዛም በኋላ እንግዲህ የሚቀጥለው እንትን እናረጋግላቸዋለን ማለት የሚያስፈልገውን መድኃኒት ተወሰነ መልኩ ራሳችን እንትን ለማድረግ ሞክረናል የሚፈልጉትን እንግዲህ ወደ ሐኪም ጋር ቀርበው ምርመራ አርከን አስፈላጊውን መድኃኒት ሰጣቸዋለን ማለት ነው። ዛሬ እንግዲህ ያው አቅማቸው የደከሙ የተለያዩ ማህበረሰብ ክፍሎችን ለማገዝ እዚህ ተሰባስበናልና በዚህ ሁኔታ ላይ ያው እንደምታዩ ሁሉም ሆስፒታል ድረስ ሄደው የተለያየ የጤና ተቋማት ላይ ሄደው መታከሚያ ቻሉ አቅመ ደካሞች እዚህ ያገዝ እንገኛለንና ጋውነቱ በጣም ደስ የሚል ነገር ነው ኢንሻአላህ ለወደፊትም የሚቀጥል አይነት ነገር ይመስላል በጣም ቆንጆ ነገር ነው ያለው ያይን ህክምና እንደሚታወቁ አብዛኛው ጊዜ ነገራችን ላይ ብዙ ማይኖርም ህክምና የሚሰጣቸው ሆስፒታሎችም በጣም ትንሽ ናቸው ያ ነገር ደግሞ ህብረተሰባችን ላይ በጣም ጉዳት እያመጣ ያለ ህክምና ነው አብዛኛው ሰው ደግሞ አቅም ደካማም አለ እነሱ ነገር ህክምናውን በቂ ህክምና ስለማያገኙ አይነ ስውራው ነው አይናቸውን በቀላሉ ታክሞ ምድነውን በሽታ ተሸክሞ ቤት ቁጭ ብሏልና ያን ነገር መዛሬ እዚህ ተገኘት ሀቂቃ እንግዲህ እኔ አዲስ ላይ ኖርማሊ ለእንትኑ እዚህ የመጀመሪያ ጊዜ ስሰጥ ነው ይሄን ሰርቪስ ስጋባ በሩ ላይ የተሰማኝ ስሜት ደስ ይላል በጣም ብዙ ሰው ነው ሰርቪስ እየሰጠ ያለው ብዙ ሰው ነው አገልግሎት እየሰጠ ያለው ደካማናቶች አባሎቻቸው ሞቱባቸው እንደዚህ አቅመ ደካሞች ናቸው የተረዱ ያሉት ፊሊንጉ ለማስመሰል ሳይሆን የእውነት ይሐቅ በጣም ጥሩ ስሜት ነው የተሰማኝ ቁርስ አልበላሁም ዝስገባ ግን ረስቻለሁ ማለት በቃ ስራው እንትን ይላል ያሰምጣልና
حقيقه ترو سرا لا يسرى يالو استرلا እንደዚህ አይነት ነገር ሲዘጋጁ አጋጣሚ ሆኖ ሆነ ያገር ውስጥ አልነበርኩ ማስተዋቂያውን ሳይ ነው ባንድ ጊዜ በጣም ደስ ብሎኝ ነው የመጣሁት ሁሉ ጊዜ ሆስፒታል ላይ ምን ሰራውም ነገር ሁሉ እንደ ኸይር ነገር ነው ህክምና ስለሆነ እንደዚህ አይነት የቲም እናቶችን ምስኪን እናቶችን መርዳት ደግሞ ጥሩ ስለሆነ እኔ በጣም ደስ ብሎኛል በራሴ በጣም ጥሩ ፕሮግራም ነው የሚበረታታ ነው ስለና ሲባል እኔ ከዚህ በፊት ያው በሚዲያ ነው ማቀው እንደዚህ መጥቼ የተሳተፍኩበት እንትን የለም ዛሬ የመጀመሪያ ጊዜ ነው ስመጣም በጣም ደስ ብሎኝ ነው የመጣሁት ከእንደገናም ደግሞ አሁንም ያገኘሁት ነገር በጣም በቃ ደስ የሚል ነገር ነው ማለት እናቶችን በዚህ መንገድ መርዳት በጣም የሚያስደስት ነገር ከምንም በላይ በቃ የምታገኘው ኸይር ነገር ነውና አላህ ኸይሩን ይቀበለን እንግዲህ በፊት እንዲሁ በተለያዩ ሶሻል ሚዲያ ላይ እንዲሁ ፖስት ምናምን አይ ነበር በዚህ ደረጃ ትልቅ ፕሮጀክት እንደሆነ አላቅም ነበር ነው ለመናገር አሁን በጣም ነው የገረመኝ ነው ለመናገር ሳይው ደስ የሚል ነገር ነው ያለው በጣም ብዙ ማህበረሰብ ፍል ነው ያለው እና የሚበረታታ ነገር ነው ማሻአላ ያ ዛሬ በጣም ደስኛል እኔ የሰራኝ ነበርው ከዚህ አካባቢ አይደለም ጅማ ነው የመጣሁትና ጅማ ጋር ሆስፒታል ምሰርቻለሁ ጅማ ላይ የሰራ ነበር ከዛ ዛሬ ካንዲ ማደባ ጋር ተርጃማር ጋር ነው የመጣ ነው ሙንጣቴ በጣም ደስኛል እዚህ ያየሁት ነገር ነው በጣም ደስ ብሎኛል እና እኔ በበኩሌ የምጠበቅብኝ ነገር ለማድረግ ነው ይሄ ስራ እንግዲህ ባንድ ሰው ሁለት ሰው እንትን ልትለው ትችላለህ ኮርድ እንትን አንድ ሰው ሁለት ሰው የሆነ አላፊነት ልትሰጠው ትችላለህ ግን ሁሉም የህብረተሰብ ስራ አላፊነት ነው በሁለት ሰዎች በሶስት ሰዎች ብቻ እዛ ጥለው የሚቀር አይነት አይደለም እነሱ ሰዎች ኮርዲኔት ሊያደርጉ ይችላሉ ነገሮችን ለማስተካከል ሊሯሯጡ ይችላሉ ነገር ግን ሁሉም የህብረተሰብ በሙያውም በገንዘቡም በጊዜውም መርዳት ያለበት ነው ማለት የህብረተሰብ እነዚህ ሰዎች እንደ እስልምናም የህብረተሰብ ግዴታ አለብን እነዚህን ሰዎች የመርዳትና እንግዲህ ነው ኡስታዝ የተወሰኑ ኡስታዞች ቢያንቀሳቀሱትም እነሱ ብቻቸውን አይሆኑም ባንድ ጅማ ጨብጨብ ነው የሚሆነው የግድ መረዳዳት እሳቸው እነሱን በሚፈልጉት አቅጣጫ አለን ማለት መደገፍ ይገባናል ለዛም ነው ስለተሰማኝ ነው እኔ በሙያዬ ወደዚህ መጥቼ ለረዳው ያሰብኩትና ሌሎችም ሙያ አለው በሙያው በጉልበቱ በጊዜው በገንዘቡ ሰዎች መርዳት አለበት ይሄ ደግሞ ከሁላችንም እንደ ህብረተሰብ የሚጠበቅ ነው እንደ ህብረተሰብ ለመንቀት የግድ እንደዚህ አይነት ሰዎችን ህብረተሰብ ውስጥ ማንሳት አለብን መርዳት አለብን እነዚህ ሰዎች አይዟችሁ ማለት አለብን ከሁሉም በላይ የሞራልም ቫልዩ ትልቅ ነው ይሄ እና ለሰዎቹ ደስታን ይፈጥራል ሰው አለን ይወድናል ከጎናችን የሚለው ራሱ ፊሊንግ የተረሳነን የተጣለን ከሚለው በጣም የተሻለ ነውና እዲህ ለህብረተሰቡ ማስተላለፈው መልእክት ባለን ሪሶርስ ሙሉ በጊዜያችንም በጉልበታችንም በገንዘባችንም ፕሊስ ከዚህ ከድርጅታችን ስር እንሁን ይሄ ያው ለሁሉም ነው ለሰዎች ልጆች ነው ለሆነ ሃይማኖት ለሆኑ ሰዎች ክፍል አይደለም እንደዛ ነው ምለው አመሰግናለሁ ሁሉም ሰው የበኩሉ ለኸይር ስራ ትንሽ የም ነገር ቢሆን አስተዋጽኦ ማድረግ አለበት ማለት ባለው ሙያው ሊሆን ይችላል ባለው በሚያገኘው ትንሽ የ ነገር ሰዎችን ኸይር ነገር መስራት ትልቅ ነገር ነው ምናልባት እኛም ይፈጅብን አሁን ግማሽ ቀን ሊሆን ይችላል ግን በዚህ ግማሽ ቀን ብዙ ነገሮች ብዙ የህክምና ችግር ያለባቸው እናቶችን ወደ ሆስፒታል ወደ መልከተው ክፍልን መራቸው እንችላለን ይሄ ማለት ትልቅ ኸይር ስራ ነው ስለዚህ ሁሉም ባለሙያ በዚህ መንገድ ሊረባረብ ይገባል ለህብረተሰቡ ሊደርስ ይገባል እሺ በጣም ነው ደስ የሚለው ይሄ ነገር እዚህ መጣህ አንዳንድ ቀላል ነገሮች እስታደርግላቸው የሚሰጡ ፊድባክ በጣም ነው ደስ የሚለው እኛ ትንሽ ብለን ያደረግነው ነገር ለሌላ ማህበረሰብ በጣም ትልቅ ነገር ነውና የሚሰጠው ደስታ በጣም ጥሩ ነገር ነውና ሊበረታታ ለወደፊትም እንድንቀጥል የሚያደርግ ነገር ነው ህክምና የተደረገላቸው እናቶችና አረጋውያን ከሀሩን ሚዲያ ጋር በነበራቸው ቆይታ እንዳሉት የህክምና አገልግሎት ለማግኘት በጣም ሲቸገሩ እንደነበርና በዚህም ሐኪም ቤት ለመሄድ እንኳን አቅም እንደሌላቸው በመግለጽ ቀዳሚለት ለተደረገላቸው የነጻ ህክምና ላመቻቸው ለሲርለና በጓራጎት ድርጅት ምስጋናቸውን አቀርበው መላው ህብረተሰብ የሲርለናን መጥቶ በመጎኘት ድጋፍ እንዲያደርግ መልእክት አስተላልፈዋል።
እኔ አይኔን ያመኝ ነበር ከዚህ በፊትም አይኔን የካቲት ተመርምሬ ማለት ነው መነጽር አዘውልኝ ግን መግዛት አቅም ስለሌለኝ አልገዛሁም ነበር ዛሬ ግን እዚህ ባገኘሁት ህክምና አጋጣሚ አይኔን ተመርምሬ መነጽር አግኝቻለሁ ሌላውን ምርመራ እየጠበቅኩ ነው እና እኔ እዚህ በመምጣቱ ደግሞ ይሄንን ምርመራ በጣም ደስ ይለኛል እኔም ሳይሆን ሌሎቹም እናቶቻችን ይመረመራሉ እዚህ ጋር አቅም የሚችል አቅም የማይችል የሚባል ነገር የለም እዚህ ያላህ ቤት ነው ሁላችንም እየተመረመርን ነው እኔ ደግሞ ተመርምሬ አግኝቻለሁ ቤቴ ነው ወዳቻለሁ ኑርን በጣም ነው እናመሰግነው እኔ አይኔን ያመኝ ነበር ሰሞኑን ማሞይ ነበር በጣም ይቆረቆረኛል እንደገና ደግሞ ይበላይ ነበር አሁን ይሁን መዳን ታዘውልኝ በነጻ እግዚአብሔር ይስጠው እድሜ ይስጠው ጤናውን ይስጠው ልጆቹ ይደጉለት ክፉ አይንኮ ደግሞ ማንንም ይሄን ሁሉ ማንንም ድርጅት ይሄንን አይቶ እንዲረዱት እንፈልጋለን በጣም እንዲያግዙት እንፈልጋለን ከኔ ደግሞ ያነሱትም አሉ ስለዚህ እንዲያግዙት እንፈልጋለን አመሰግናለሁ ምርመራው በጣም ጥሩ ነው በጣም ጅግ በጣም ቆንጆ ነው መዳን ትገዛልሻል ተብሏል አሁን ሰሞኑ ደግሞ ይደወልልኛል አመሰግናለሁ ያው ዳሬ እንግዲህ የህክምና የአይን ህክምና ሪኒቲናል የሶካር የደም ግፊት እንዳለ ተመርምረናል አልহামዱሊላህ አላህ ያሰምራችሁ አዱንያ ኪራ አላህ ያሰምራችሁ እንግዲህ ሁላችን ተመርምረናል እንሱ ያለው ያው እንዳለ ያለበት ህክምና ተጠቅመናል አላህ አዱንያ ኪራ አላህ ያሰምራችሁ ኩምኔ በልጄ ምክንያት ነው የተተዋወቀው ልጄን ያመብኛል እና ተዋውቂያቸው ወላሂ በጣም ጥሩ ሰው ነው ኡስታዝ አላህ ይስጣው ኡስታዝም ሆነ ከሱ በኋላም ያሉት እሱ ከሱ ጓደኞቹ አላህ ይስጣቸው በረካ ይሁኑ እኔ ለአመት ባለም ለምንም አላስብም ወላለልጄ ወላለራሴ ማስበው ነገር የለም እኔ የኡስታዝ ጋር ነው ሁሉ ቢቸግረኝ ልጄ እንኳን መድኃኒት መግዣ ባጣ ወረቀቴን አምጥቼ ነው እየሰጠቻቸው መድኃኒቱን የሚገዙልኝ እነሱ አላህ ይስጣቸው ስራቸውን ካላህ የሚያገኙት አላህ ያድርግላቸው ማንኛውም ሰው እሱን ያወቀ እዚህ ቤት እኔ እንጃ ያላ ቤት ነው ብዬ በቃ እለዋለሁኝ ባጠቃላይ በረካው ነው እንግዲህ እንደሆን ከመንግስቲ እንደመንግስቲ ባላል ይሄ ራሱ ሂደን የቲም ቦታ ተንከራትቴ መንግስቲ ቤት አይገኝም ይሄ ማለት እኔ አሁን ጦሮቴና ነኝ የሚገርም ነገር እዛ ፖሊስ ሆስፒታል ሲደህ ራሱ ማለት ያው ህክምና ምንም እንዳለ ሆኖ እንደዚህ አይነት እንክብካቤ እስካዳረ ድረስ አገኝቻለሁ ኪ አላህ ዱንያ ኪራ ያሰምራችሁ አላህ የነገም የዳሬም የነገም አላህ ያሰምራችሁ እንግዲህ በጣም ነው የራሱ ያለበት ሐኪም በበር ማንቆክቶ ቤት አንቆክቶ ና ይያሉ ያው የሰባ ካኔ ባሴ 80 70 ደተና አመት አዳውንት ድረስ ህክምናው ህክምና አገልግሎት ለሰጣለ አላህ ዱንያ ኪራ ያሰምራቸው በዝግጅቱ ላይ ያገኘናቸው ኡስታዞች ስለ የሲረና በጓራጎት ድርጅት ጠይቀናቸው ተከታዩም ላይ ሰጥተውናል ዛሬው መምጣቴ ደስ ብሎኛል በአጋጣሚ በተለይ በዚህ በጥቅምት መርሃ ግብር ውስጥ ሀገር ውስጥ ስላልነበርኩ አልተገኘሁም መጨረሻም እራፍ ላይም ቢሆን ደርሻለሁ ብዬ አስባለሁ ያው የሲረና ከጅምሩ ጀምሮ ምናልባት ኑርን ከመነሻው ጀምሮ ከሚያውቁት ሰዎች ነኝ የቅርብ ወንድሜ ጓደኛዬ ነው እንደዚህ አይነት በጎ ስራ ላይ ረጅም አመታትን ያሳልፋ ዛሬ ባየሁት ነገር ደስተኛ ነኝ ማለት በዚህ ሰፊ ግቢ ውስጥ በዚህ መልኩ ሰዎችም በልካቸው ያላቸውን ችግር ለመቅረፍና ገዛ ለማድረግ የተደረገ ያለው ሂደት ግን የሚያሳዝነው ይሄም ግቢ ሰፊ ቢሆን አሁንም የግል ተቋም ስላልሆነ የግል ቤት ስላልሆነ ዛሬም በክራይ ቤት ስለሆነ ያሳዝናል እንደዚህ አይነት ማህበረሰብን ወክልና ተሸክሞ የኡማውን ሐላፊነት ይዞ የብዙዎችን ችግር ለመቅረፍ ደፋ ቀና የሚል ተቋም ቁጥራቸው ያነሱ በጣም ውስናቸው ትኩረት ሰጥተው የሚሰሩት እነዚህን ደግሞ አጠገባቸው ሆኖ ቢያንስ የበለጠ ሰፋ ብለው መስራት እንዲችሉ አለማድረግ መቻል የኛ ክፍተት ነው ብዬ አስባለሁ። እዚህ ውስጥ ያለው ሰው በጣም ከፍተኛ ቁጥር ያለው ሰው ነው በጣም የሚያሳዝነው ግን እዚህ ካለው ሰው ውስጥ ግማሹ ያክል ሀታ ስፖንሰር የሌላቸው አሁንም ያው ችግሩ አስገድዷቸው እየመጡ የሚቻለውን ለማድረግ እየተሰራ ያለበት ሂደት ነው ያለው። ይሄን ማገዝ የማህበረሰብ ኃላፊነትና ግዴታ ነው ብዬ አምናለሁ። ሁላችንም የዚህ ግዴታ ላይ በመወጣት ካልቻልን አሁንም እገዛችንን ተረባርበን ኃላፊነታችንን በመስራት ላይ ካልተንቀሳቀስን ዋጋን ከፍልበታለን እንደ ሀገር ያለፈንበት ካለው ምዕራፍ አንፃር ብዙ ዛሬ የሰው ልጅ የሚፈልጉ በተለያየ ፈተናዎች ውስጥ ያለፉ በተለያየ ችግር ውስጥ የሚኖሩ የማህበረሰብ አካላት ወገኖቻችን አሉ አለኝታን ይፈልጋሉ እስላም እንድንኖር ያዘዘን ማንነት እስላም እንድንኖር ያስገደደን ማንነት ይሄ አይደለም
እንዲሁ ወገን በዚህ ልክ ሲያለቅስ አንገቱ ሲደፋ ልቡ ሲሰበር ይያይ የተለያየ የድሎትና የቅንጦት ሀያት ላይ የሚኖር ማህበረሰብ የሚኖረውን ሀያት እንዳይኖር አይደለም እስላም የከለከለው እሱ የሚኖረውን ሀያት ትንሽን ደግሞ ወንድምና እህቶቹ ማሰባ ለመቻል ደግሞ ከዚህ የበለጠ ህመምና ከዚህ የበለጠ ጉዳት አለ በያላስ ይሄን ለማገዝ ሁሉም ሊረባረብ ይገባል እንደዚህ አይነት በጎ ስራዎችን ወተሻለው ጥታማ እንዲሆኑ ሐላፊነት መውጣት የሁሉም ማህበረሰብ ግዴታ ነው ብያምናለሁ ግናቱም ጥቂቶች አማና ወስደው ሐላፊነትን ተቀበለው ከራሳቸው ህይወት ላይ ቀንሰው ከቤተሰቦቻቸው ጊዜ ላይ ወስደው ይሄንን ችግርን ቀርፋለሁ ብለው የማህበረሰብ ሸክም ሲሸከሙ ኑሯቸውን ሀያታቸውን ቤተሰቦቻቸውን ጎርተው ነው ዋጋ እየከፈሉ ይሄን የሚያደርጉት ከዚህ አንፃር ነዝሱን ማገዝ የማህበረሰቡ ትልቅ ግዴታ ነው ብያምናለሁ ማገዝ አንድ ስፖንሰር በመያዝ አቅም ያለን ሰዎች ሁሉ ስፖንሰር በመሆን ያንድ ወገን እሱን ችግር ምን ቀርፈበት ማነት ይዘምጓዝ ይሁላችንም ሐላፊነት ነው በሁለተኛ ደረጃ ቋሚ አባል መሆን የብዙ ሀኖች እጅ በተረባረበ ጊዜ ሁላችንም በተጋገዘ ችግሮቻችን ይቀላሉ መከራዎቻችን ይቀንሳሉ እቺኑ መልመድ መቻል ነው ዛሬ እዚህ ስፖንሰር የሌላቸው ወይ ደግሞ ይሄ ተቋም እገዛ ሳይኖረው ቢደክም ቢዘጋብና ህመሙ ከባድ ነው እንደ ማህበረሰብ ትልቅ ፌል ነው ብዬ ነው ማምነውና ያንድ አይኖር ይሁላችንም ሐላፊነት ስለሆነ እዛ ላይ መልፋትና መትጋት ግዴታ አለብን እስላም በቃ የሚያዘን ይሄው ነው እንግዲህ ስለኛ እንድንኖር ያዘዘዲን አይደለም ብቻችን ኖር ስለብቻችን እድገት ስለብቻችን ምቾት እንድናስብ ያዘዘዲን አይደለም ሁሉንም በሁሉ መልኩ ሐላፊነቱን በመወጣት እዚህ ማህበር ጋር እዚህ ድርጅት ጋር በጎን በመቆምና መሰል ድርጅቶች ጋር አብሮ በመስራት የማህበረሰቦቻችንን ችግር መቅረፍ ለሁለት ሀገር ዋስትና ነው ዛሬ ከዱንያ ወድቀት ይጠብቀናል ለአኺራ ላይ ደግሞ ምን ፈልገውን ስኬት ያጎናጽፈናል ሙእሚን ይሄው ነው ባህሪው ሌላ የለውም በመኖሩ አሻራ በመኖሩ ምልክት በመኖሩ ፈገግታ አስቀምጦ የሚሄድ ነው ለሌሎች ተስፋ የሚሆን ለሌሎችን ስቃይ የሚቀርፍ ነው ያ ባህሪኛ ሊሆን ይገባል አሁንም ችግሩ የከፋና ያደገ ስለመጣ ያንን የመቅረፍ ደግሞ የማህበረሰብ ስለሚፈልግ ሁላችንም ተጋግዘን ማህበረሰቦቻችንን አለኝታን ሆናቸው ወገኖቻችንን አብረን እንዳለን እንዲያውቁና አድርጋቸው የሚል መልእክት ነው ያለ የሲርለና በጎ አድራጎት ድርጅት ወንድማችን በጣም እንወደውና ከብረው ወንድማችን ኡስታዝ ምሩ ቱርኪ የሚመራው ተቋም ነው እዚህም ላይ ከሱ ጋራ ብዙ አጋር ምንወዳቸውና ከብራቸው ወንድምህቶች አብሮ በዙሪያ ባሉ እንግዲህ خیر ነገር ሰዎችን መርዳት ድንገት እንዲሁም ለሰዎች ማዘን በተፈጠሩ የተሰጠው ባህሪና እንደበቃ ለዚህ የተመረጠ ሰው በሚመስልክ ያው ስለ ሰዎች ጉዳይ የሚያለቅስ የሚጨነቅ ወንድም ነው ኑሩ ጉዳይ በህይወት ውስጥ ምን ጉዳይ አለ ይባል እንግዲህ የቲሞች የቲሞም ችግረኛ እናቶች ጉዳይ ለሱ ህይወቱ ስትጥልቁ ጉዳይ ጭንቀት ይመስልበታል እና አልহামዱሊላህ እንግዲህ ይህን ስራ ሰዎች ብዙ ስራን በህይወታቸው ውስጥ ያስቡታል ይመኙታል ግን ለመኖር ሁሉ ማይታደለውምና ወንድማችን ግን የሚኖረውን ማለት የሚህልሙን የሚኖር ሰው ነውና ይሄን የሲረና በጓድራጎት እንደደረጃት እንግዲህ በዚህ በደረጃ ደረጃ በፍቃድ ደረጃ ከመንቀሳቀሱን በፊት ብዙ በመቶዎች የሚቆጠሩ እናቶች የቲም አሳዳጊዎችን ሲደግሙ ህፃናትን ሲያስተምሩና ሲያለብሱ የኖሩ ወንድማችን ነው ዛሬ ደግሞ በዚህ ልክ ደግሞ እንግዲህ ድርጅታዊ የሆነ ስትራክቸር ይዞ መጥቷል እንዲሁም ደግሞ በተለየ ሁኔታ ደግሞ እንግዲህ ሰዎችን በዚህ ከጥቅምት ጋር ተያይዞ ጥቅምትን ለይስረና በሚል መርሃ ግብር ደግሞ ማህበረሰብን እያነቃነቁ ተደራሽነታቸውን እያሰፉ ያሉበት መንገድ ደግሞ በጣም የሚደነቀና እንግዲህ ዛሬ ኦልሞስት አራተኛው ቀዳሜ ላይ ከታችን ጥቅምት 35ኛው ላይ መጨረሻው ቀዳሜ ነውና የዛሬው ቀዳሜ ላይ እንግዲህ የዱዓ ብሎ እንግዲህ 400 እና ከዛ በላይ ሆኑ እናቶችን ሰብስቦ ዱዓ በማስደረግና እንግዲህ ለሀገርም ለዓለምም አላህ ረህመቱን እንዲያወርድ የዱዓ መርሃ ግብር አለ እጃችሁ መዳኒት አለ ያርገው እኛ ማንታመም እናንተም ወንድ ሁኑ ያ ረህመን ረሂም ያ አላህ እናት ብላችሁ መታችሁ አከማችኋል አላህ ይገድፋችሁ እጃችሁ መዳኒት አላህ ያድርገው ያ ረህመን ረሂም የነካችሁት ኩላ ሚድን አለ ያርገው ያ አላህ ያ ረህመን ረሂም ያ አላህ አላህ ይሁን ኡስታዝ ኑሩ አላህ ይሁን አላህ ይሁንን አላህ ያሽዋልከን አላህ ያሽዋልከን አላህ ይታረቀን አላህ ይታረቀን የኛ ወንጀል ነው አላህ ይታረቀን አላህ ይሁንን አላህ ይሁንን አላህ ይሁንን አላህ ይሁንን በአንድነቱ በረህመትነቱ በረዛቅነቱ በወፋቅነቱ በ99 ስሙ ይሁንበት ወላዳ ይቸገር ወላዳ ይጨነቅ ያ ረህመን ረሂም ልጆቻ
ሀገራችን እሽሩሩ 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 አዝለናችኋል እንቅፋትም እሾህም እንዳይወጋችሁ የራህም ራሂሚን አላህ ይገድፋችሁ አላህ ይገድፋችሁ የራህም ራሂሚን ሙስሊም ሙስሊማት ዲናችን ይንሰር ዲናችን ይንሰር ዲናችን ይንሰር አንዳል ያርገን አንዳል ያርገን አንዳል ያርገን ወለማ ይከበር ወለማ ይከበር يا رحم الرحيم عندن نهون ان انت رجوك اجاتو مدانيتي هون اجاتو مدانيت الله يرغو يا رحم الرحيم استاذ نورو دمو اتنكرات تراسكن الله ياسچلك براسه بيت الله يالقبت الله مولتوتال الله ني يطيقنا سوال طيقنا كالله غوادا يهم بيسط يطفر ياحل ايغولبت يا رحم الرحيم جديد هون جديد دات ቆረጠም የብረት ቆሎ እንዳት ወድቅም የብረት መሰሶ የራህም ራሂሚን እንዲህ አምሮብና ይመረብህ ሀጅና ዑምራ አሳጅጀን ባንዳየር ባንዳየር የራህም ራሂሚን ሰው ያለ እንደሞ ሰው አለ ያርገው ሰው አለ ያርገው ሰው አለ ያርገው ያልዳረ ይዳር ያልወለደ ይውለድ ታመመ ይሻር የደህየ ይክበር ተጨነቀ ይፈረጅ ያ አላህ በሚጁ ካለ ቀጠሮ ዛሬ ተገናኝተናል ዛሬ እንውለድ ዛሬ እንፈረጅ ዛሬ እንውለድ አሞናል አላህ ያሽረን አሞናል አላህ ያሽረን አላህ ያሽረን ውስጥ ላያችን እንሻሻር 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 አንተ የጀዲድ ሁን እንደው ያ ረቢ ዛሬ ካለ ቀጠሮ ቀጥረህናል ቤት ይሰራ አሚን ባላህ ኪሳራ አሚን ባላህ ኪሳራ አሚን ባላህ ኪሳራ አሚን ባላህ ኪሳራ አሚን ያ ረህም ራሂም አሚን ለነዚህ እናቶች ደግሞ በተለያየ ህመም ደረጃ ላይ ያሉ እናቶች የህክምና ምርመራና የሚያስፈልጉ ህክምና እንግዲህ እርዳታ ድጋፍ የተደረገበት ለት ነው በዚህ ላይ እንግዲህ ተባበሩ ከተለያየ ሆስፒታሎች የመጡ ስፔሻሊስቶች ሐቂቃ በጣም ይደነቁ ናቸው ሙያቸውን ለእንዲህ አይነት በጎ አድራጎት ስራ ዛሬ ሰዎች ሐኪም ቤት ብሎ ሲሄዱ ህክምናውን ለማግኘት ወረፋው ድካሙ የገንዘብ አቅሙ ምን ያህል እንደሆነ እናቀውና ተጨባጫችን እነዚህ ሁሉ ዶክተሮች እንዲሁም በዛው ለክና ከዛ በላይ የሆኑ ደግሞ ቁጥር ያላቸው ነርሶችም እዚህ ቦታ ላይ ሆነው እንግዲህ እነዚህን ከ400 በላይ እናቶች ድጋፍ ማድረጋቸው ቦታው የሚፈቅደው ይሄ ሆኖ እንጂ እዚህ 3 ጥፍ ደግሞ ገና እናቶች አሉን ያሉት የካንሰር ህመም የሚሰቃዩ እናቶች በተለያየ ማህፀን ህመም ውስጥ ያሉ የአይን ህመም በተለያየ ስፔሻሊቲ ላይ ስፔሻላይዝ ያደረጉ ዶክተሮች እዚህ ቦታ ላይ መጥተው እንግዲህ ህክምና እርዳታ ተደርጓል ሰደቃ ተካሂዷል ምግብ እንግዲህ ተመግበናል እና ይሄ መርሃ ግብር በጣም የሚያስደስት ነው ያለፉት መርሃ ግብሮች ጥሩ ናቸው በተለይ ደግሞ እንግዲህ መዝጊያውና የመጨረሻው ደግሞ ደሜን ለናቴ በሚል መሪ ቃል የተዘጋጀው የታቀደው የፊታችን ቅዳሜ ጥቅምት 30 ደግሞ የመጨረሻው መርሃ ግብር ነው እንግዲህ ይህን ደም በመለገስ እኛ ጤናችን ሳይታወክ እንዲያውም በባለሙያዎች እንደሚሰጠን ምክር ሰዎች ደም መስጠታቸው ጤንነታቸው ነው እየተባለ እንግዲህ ጤናችንንም እየጠበቀን ማለት ነው ጤናችን ሳይታወክ ብቻ ሳይሆን ጤናችንንም እየጠበቀን የሰዎችን ህይወት መታደግ ነው በተለይ በወሊድ ምክንያት ደም ፈሷቸው የሚሞቱ እናቶችን ትኩረት ያደረገ ግን በእነሱ የማይቆምና በአደጋም በተለያየ ህመም ምክንያት በየሆስፒታሉ ደም ልገሳ እርዳታ አጥተው እንግዲህ ህይወታቸውን እያጡ እድሜያቸው ያጠረው ደግሞ ህመም ውስጥ እየተሰቃዩ ያሉ ብዙ ወገኖች አሉና እንግዲህ አጀል በአላህ እጅ ያለ ቢሆንም ግን ለሰዎች ህይወት ለሰዎች መፍትሄ መሆን እንግዲህ አላህ Subhanahu Wa Ta'ala ያዘን ግዴታ ነውና በእኛ ደም ምክንያት ሰዎች ህይወታቸው እንዲቀጥል ከህመማቸው እንዲያገግሙ ከአደጋው ውስጥ እንዲወጡ እንግዲህ በእኛ ደም ልገሳ ምክንያት የሰዎችን ህይወት እንድንታደግ ያለመ የደም ልገሳ መርሃ ግብራልና እዚያ ፕሮግራም ላይ እንግዲህ ሁላችንም እንድንገኝ ጥሪ አስተላልፈዋል የሲርለና የበጎ አድራጎት ድርጅት ይህ መልእክት የሚደርሰን በእለቱ ተገኝተን ደማችን መለገስ የምንችል ወገኖች ሁሉ እዚህ ቦታ ላይ በመገኘት ደሜን ለናቴ በሚል መሪ ቃል የተዘጋጀው መርሃ ግብር ላይ ተሳታፊ እንድንሆንና ደም እንለግስ እንዲሁም ደግሞ አስተባባሪዎችም አሉ ሁልጊዜ ማስተባበርም ስራ ላይ ማሳለጡም አንዱ የልገሳው አካል ነውና የዚህን ፕሮግራም ስኬት ሁላችንም በመተባበር እውን እንድናደርገው አደራ ለማስተላለፍ ወዳለሁ የጥቅምት ቀዳሚዎችን ለሲርለና መርሃ ግብር ላይ ያገኘናቸው ተሳታፊዎች የሲርለና እየሰራ ያለውን ስራ አድንቀው ማህበረሰቡ የሲርለናን በጎ አድራጎት ድርጅት እንዲያግዝ ጥሪ አቀርበዋል አማናሊ ይባላል አሁን ሰዓት እጩ ዶክተር
ተማሪ ነኝ። ስሜ ዳዊት ፈረደ እባላለሁ። ከአዲስ ከተማ ሴቶችና ህጻናት ማህበራዊ ጉዳይ ጽህፈት ቤት የፕሮጀክት ዝግጅት ክትትልና ፈንድ ማፈላለግ ቡድን መሪ ነኝ። ስሜ ፈርሃን ሁሴን እባላለሁ። የመጣሁትም ከሰበታ አካባቢ ነው። ሰበታ ሁለቴ ነው። የሲርለና በጎ አድራጎት ድርጅትን ዛሬ በአካል ተገኝቼ በመጎብኘቴ እጅግ በጣም ደስታ ተሰምቶኛል። ከዚህም በፊት ያው በወሬ ደረጃ እንዲሁም በስክሪንና አንዳንዴም በተለያዩ ሚዲያዎች አይ ነበር። ዛሬ በአካል ተገኝቼ በማየቴ እጅግ በጣም ከፍተኛ ደስታ ነው የተሰማኝ። በእውነቱ ሆነ የተሰማራችሁበትም ስራ እጅግ በጣም የሚያመሰግን ነው። እንዳንድ ግለሰብ የተሰማኝን ደስታ በጣም በጣም ላቅ ያለ ነው፣ ከፍተኛ ነው። ምክንያቱም ችግር ጾታ አይለይም፣ ችግር እድሜ አይለይም፣ ችግር እምነት አይለይም፣ ብሔር አይለይም። ድህነት ለሁሉም አንድ ነው። ስለዚህ ይሄን ትኩረት አድርጋችሁ ከህፃናት እስከ አዋቂ ሁሉንም ባካተተ መልኩ ሁሉንም እምነት ባካተተ መልኩ ማን ነው የተቸገረው የሚለውን በተለያየ መልኩ እየለያችሁ በዚህ ደረጃ ስትረዱ ማየቴ በጣም ደስ ብሎኛል። ያው አላህ ይርዳችሁ አላህ ያግዛችሁ ከማለት ውጪ ሌላ የምላችሁ ነገር የለም። እኔ ያሲና ሌሎችን ፕሮጀክቶች አውቃለሁ። እኛ አግሪመንት አላችሁ። የያሲርና ያሲርለና ትንሽ ለየት የሚል ሆሊስቲክ ሰፖርት ነው። ሁሉንም ያማከለ ነው። ማንኛውም አይነት ህክምና ነው እየሰጡ ያሉትና ድጋፍም ሲባል ያው ይሄ ፕሮጀክታችን ነው ይሄኛ አክቲቪቲ ብቻ ነው ብለው ነገሮችን ሳካ ያደርጉ 100% ቮለንቲር ነው ሰዎች እያስገዱን ያሉት። አሁን የምናየው ነገር ደስ የሚል ነው። ሌሎች ኤንጂዎችም በጎ አድራጎት ድርጅቶችም ከዚህ መማር የሚችሉበት ነው እያስባለሁ እና በቀጣይ እንደኛም እንደ ሴቶችና ህጻናት እንደ እኔ ዲፓርትመንት ሌሎችን ኤንጂዎች ጠርተን ይህ እንደ ልምድ የሚወስዱበትና ትልቅ ትምህርት ያገኘንበት ነው እያምናለሁ። በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። በእውነት ይሄ ነገር ይበል የሚያሰኝ ነው። እኛም እንደውም ይሄ ነገር እንደዚህ ነው ብለን በፍጹም አላሰብነውም ነበር። እኔ ዛሬ ባየሁት ነገር መወር በጣም ደስተኛ ነኝ። እንኩት የመጀመሪያው ነገር እነዚህ እናቶች አብዛኛዎቹ እንደምታዩት ኢኮኖሚካል ችግር አለባቸው። ፕላስ ስታዩት ደግሞ ደስ የሚል ነገር ነው ያለው። ከክርስትና እምነት ከእስልምና እምነት ሁሉም ባማከለ መንገድ ነው ኢኮኖሚካል ችግር ያለባቸውና የጤና ችግር ያለባቸው እናቶች ነው ሳፖርት እያደረጉ ያሉት። ከምንም በላይ ግን ሰርፕራይዝ ያደረገኝ በዚህ አጋጣሚ የአይን ሙሉ ሕክምና የተደረገላቸውና የመነጽር በራሱ በድርጅቱ እየተሰጠበት ያለው ነገር ለሌሎችም ትንሽ ሰርፕራይዝ የሚያደርገኝ ነው። ይሄ ደስ ብሎኛል። የሚረዱትን ሰዎች አይቻለው። ስሜታቸውን ስረዳ በጣም ደስ የሚል ነው የሚሰማቸው ስሜት፣ ያገኙት እርዳታ፣ የድህነት መጠናቸውንም በምታይበት ወቅት በጣም ይታወቃል እና ባገኙት እርዳታ ደግሞ እጅግ ከፍተኛ እርካታ ነው እየተሰማቸው ያለው እና ይህ እርካታን በምታይበት ወቅት እንደ ሰው አንተም ከፍተኛ እርዳታ ነው ደስታ ነው የሚሰማህ እና ይሄ በጣም ደስ የሚል ነገር ነው። ማህበረሰብን መርዳት በተለይ ከማህበረሰብ ውስጥ ደግሞ ሴቶችንና ህፃናትን መርዳት ሀገርን መርዳት ነው። ምክንያቱም ተያይዞ የሚያድጉ ነገሮች አሉ፣ ተያይዞ የሚለወጡ ነገሮች አሉ። እነሱ ጋር የሚገኘው እርካታ ሳቲስፋክሽን በራሱ ማህበረሰቡን ይለውጣል። ማህበረሰብ ደግሞ ከጥቂት ቀስ በቀስ አንዱ አንዱን እየቀየረ በሚሄድበት ጊዜ ተያይዞ ሀገርን የሚቀይርበት ደረጃ የሚደርስ ስለሆነ ይሄ በጣም የሚበረታታ የሚደገፍ ሀሳብ ነው። ማህበረሰቡ በጣም በዚህ ስራ ላይ በጣም በነቂስ መስራት አለበት ብዬ የማስበው፣ ለምሳሌ በዙሪያችንም ያሉ ሙስሊም አህለ ኸይሮች አሉ። እነሱንም አስተባብረን ይህን በጎ አድራጎት ድርጅት እንዲሳተፉና እንዲቀላቀሉ እንሻላ እንሞክራለን። ከእኛ ጋር ያለውን ነገር ለማስቀጠል ከዚህ በኋላ እኛ እንደ ሴክተር እንደ ዲፓርትመንትም የሚጠበቅብን ነገር እናደርጋለን እና ድርጅቱ በሚፈልገው ነገሮች ለምሳሌ ስራዎችን ማመቻች ሊሆን ይችላል። በመንግስት የሚሰሩ ስራዎችን እኛ የማመቻች ስራዎችን በምንሾልክ እናደርጋለን። ሁለተኛ ነገር የፕሮሞሽን ስራዎችም ከተፈለገ እኛ በአቅማችን ልክ እንሄድበታለን ብዬ አስባለሁ። ያለው ነገርም ደስ የሚል ነው። የማስተላልፈው መልእክት ጅማሮ በጣም ጥሩ ነው፣ እየሰራ ያለው ነገር በጣም ጥሩ ነው እና በዚህ ድርጅት ላይ የሚሳተፉትን ሰዎች ከዚህ በበለጠ ማስፋት ይቻላል። አንሷል ማለት አይደለም። በጣም ዲጋውት አድርገው ነው ተከታትለው አውጥተው እየሰሩ ያሉት። በይበልጥ ግን የሚረዱትንም ሰዎች በመጨመር አድማሱን በማስፋት የበለጠ እንዲሰሩ
ሐሳቤን ላነሳ ወደለሁ። በፕሮግራሙ ላይ ተገኙት የመጅሊሱ ከፍተኛ አመራሮች፣ ኡስታዞችና የተለያዩ እንግዶች ቀዳሜ ጥቅምት 30 ቀን 2017 በኢሲርለና ግቢ ውስጥ ለሚደረገው የደም ልገሳ ፕሮግራም ማህበረሰቡ ሰፊ ተሳትፎ እንዲያደርግ ጥሪ አቅርበዋል። ውድና የተከበራችሁ የሃሩን ሚዲያ ተከታታዮች፣ ጥቅምት ለኢሲርለና በሶስተኛ ሳምንት መርሃ ግብር እናቶችን የህክምና አገልግሎት እንዲያገኙ አስባል እሷስ ማናላት በሚል በርካታ እናቶችና እንዲሁም አባቶችን በተጨማሪ ያይን የተለያዩ ምርመራዎችም ተደርገውላቸዋል። የኢሲርለና በጎ አድራጎት ድርጅትን እንድትደግፉ መላው እዚህ ያሉ ወገኖች ጥሪ አስተላልፈዋል። ከዝግጅቱ ጋር ሲራጅ ሙሰማ አብራና አብራያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።